በኢትዮጵያ ላለፉት 62 ዓመታት ሲያገለግል የቆየው የንግድ ሕግ ማሻሻያ ተደረገበት። የንግድ ሕጉ የማሻሻያ የሕዝብ ተወካዮች ምክር ቤት ባካሄደው 12ኛ መደበኛ ስብሰባ መጋቢት 16 ቀን 2013 ዓ.ም በሙሉ ድምፅ ጸድቋል። በምክር ቤቱ የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ መሰረት አባተ የንግድ ሕጉን ረቂቅ አዋጅ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። በዚሁ ጊዜ ባለፉት 34 ዓመታት የንግድ ሕጉን ለማሻሻል የተለያዩ እንቅስቃሴዎች ቢደረጉም ማሻሻያው ለምክር ቤቱ የቀረበው በመስከረም ወር 2013 ዓ.ም መሆኑ አስታውሰዋል። ቋሚ ኮሚቴው ረቂቅ አዋጁን የሚመለከታቸውን ባለድርሻ አካላት በማሳተፍ በዝርዝር አይቶ ማሻሻያ ማድረጉንም ነው የገለጹት። ኢትዮጵያ እስካሁን ከደረሰችበት የንግድ እንቅስቃሴ አኳያ ለነጋዴው የተሻለ አሰራር መፍጠር ወሳኝ መሆኑን ያነሱት ሰብሳቢዋ፣ በተለይ ኢትዮጵያ የዓለም አቀፍ የንግድ ድርጅት አባል ለመሆን የምታደርገውን ጥረት ያቀላጥፈዋል ብለዋል። የምክር ቤቱ አባላትም የሕጉ መሻሻል በተለይ በንግዱ ዘርፍ የሚታየው ሕገወጥ አሰራሮችን ለማሻሻል እና ፍትሐዊ የንግድ ስርዓት ለመዘርጋት ወሳኝ መሆኑን አንስተዋል።